አክብሮታዊ ሰላምታችን በእያላችሁበት ይድረስ ውድ ቤተሰቦቻችን ኖህ ሚዲያዎች ነን። ዛሬም እንደ ወትሮ አዳዲስና ተኩስ መረጃዎችን ይዘን ተከስተናል። ጊዜያችሁን ሰጣችሁ ስለምትከታተሉን አስቀድመን እያመሰገንን ወደ ለቱ መረጃዎች ስናልፍ ጠቅላይ ሚኒስትር አብይ ለተደረገላቸው የድጋፍ ሰልፍ አመስግነው በውጭ ለሚገኙ ኢትዮጵያውያን ሌላ ያግዙኝ ጥሪ አቅርበዋል። አብን ብልጽግና ፓርቲን ይቅርታ ይጠይቀኝ ብሏል። የግብፅና ኮንጎ ደባብ በኢትዮጵያ ላይ እንዲሁም ዓለም አቀፉ የፖሊስ ተቋም ኢንተርፖል ስለማይካራው ጭፍጨፋ ያወጣውን መግለጫ ይዘናል። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ በኦሮሚያ ለተደረገላቸው የድጋፍ ሰልፍ አመስግነው በፌስቡክ ገጻቸው የሚከተለውን ጽፏል። በመላው ኦሮሚያ ስለተደረገው የአብሮነት ድጋፍ ድምጽ ከልብ አመሰግናለሁ። የመንግስት ልዩ ተልዕኮ ህዝብን ማገልገል ብቻ ነው። በየደረጃው ያለን ህዝብ አገልጋዮች ከእንደዚህ አይነት ድጋፍ የምንማረውና መገንዘብ ያለብን ኃላፊነታችንን በአግባቡ እንድንወጣ የህዝብ ጥሪና አደራ እንዳለብን ሊሆን ይገባል። ዛሬ ለታየውና ለነበረው ሰፊ ንቅናቄ መላው የኦሮሚያ ክልል ነዋሪን ከልብ አመሰግናለሁ። አስከትሎ በጻፉት ሁለተኛ መልእክት ደግሞ ጠቅላይ ሚኒስትሩ በውጭ ሀገራት ለሚገኙ ኢትዮጵያውያንና የኢትዮጵያ ወዳጆች የሚከተለውን ያግዙኝ መልእክት አስፍረዋል። በመላው ዓለም ለምትኖሩ ኢትዮጵያውያንና የኢትዮጵያ ወዳጆች የእናት ሆድ ዥንጉርጉርነት የልጆቿን መልክና ጠባይ አንድ አይነት እንደማያደርገው ሁሉ ከኢትዮጵያን ማዕፀን በቅለው የክብር ቦታ አግኝተውና ከሩብ ክፍለ ዘመን ለተሻገረ ጊዜ ሀገር ያስተዳደሩ ሰዎች መልሰው ሀገራችንን ከጀርባ ቢወጓት የእናት ውርደት በማይፈልጉ ኢትዮጵያውያን ርብርብ እርምጃ ተወስዶባቸዋል። ዳሩ ግን ዛሬም የጁንታው ሞት ያልተዋጠላቸው ከዥንጉርጉር ማዕፀኗ የፈለቁ ሰዎች ከሀገራችን ጠላቶች ጋር እያበ በሩ የተዛቡ መረጃዎች መርጨቱን የዕለት እንጀራቸው አድርገውታል። እንዳሻቸው መሆን ካልቻሉ ኢትዮጵያ እንድትኖር አይፈልጉም። በሕግ ማስከበር ዘመቻው ያጡትን ድል በወሬ ግንባር ለመመለስ ተንኮልን መሳሪያ፣ ሐሰትን ጥይት ማድረጋቸውን ቀጥለዋል። በመሆኑም በመላው ዓለም የምትኖሩ ኢትዮጵያውያንና የኢትዮጵያ ወዳጆች ስለ ሀገራችሁና ስለ ወቅታዊ ጉዳይ ትክክለኛውን መረጃ ለዓለም አቀፉ ማህበረሰብ በመናገር የሀገራችንን መልካም ክብርና ስም ለማጥፋት የተነሱ ሰዎችን ድል በመንሳት ሐሰትን በእውነት እንድታሸንፉ ጥሪ አቀርባለሁ ብለዋል። አብን ብልጽግና ይቅርታ ይጠይቀኝ አለ። የአማራ ብሔራዊ ንቅናቄ አብን ትናንትና ለኢትዮጵያ ብሔራዊ ምርጫ ቦርድ ጽፈት ቤት ባስገባው ደብዳቤ መሰረት ብልጽግና ፓርቲ ይቅርታ ይጠይቀኝ ብሏል። ፓርቲው ለኢትዮጵያ ብሔራዊ የምርጫ ቦርድ ጽፈት ቤት ያስገባው ማመልከቻ እንዲህ ይላል። ለኢትዮጵያ ብሔራዊ ምርጫ ቦርድ ጽፈት ቤት አዲስ አበባ ጉዳዩ በ25/5/2013 ዓ.ም በኦሮሚያ ክልል ከተሞች የተካሄደውን ሰልፍ ይመለከታል። ከላይ በርሱ ስለተጠቀሰው ጉዳይ በኦሮሚያ ክልል የተለያዩ ከተሞች በዛሬው ዕለት ማለትም በ25/5/13 በጠቅላይ ሚኒስትር ዶክተር አብይ አህመድን ለመደገፍና ጽንፈኞችን ለማውገዝ ዓላማ አድርጓል የተባለ ሰልፍ ተካሂዷል። በዚህ ሰልፍ ላይ የተለያዩ መፈክሮች የተያዙና የተነገሩ ሲሆን ከነዚህ ውስጥ በዋነኝነት አብንን የሚያወግዝ መሆኑን ለመመልከት ችለናል። ይህ ብቻ ሳይሆን የሰበታ ከተማ ከንቲባ አቶ ብርሃኑ በቀለና የከተማው የብልጽግና ፓርቲ ኃላፊ አቶ ዋቀዩ አላኬ ድርጅታችንን በዘር ፍጅት ወንጀል ላይ በስፋት ከተሰማሩ ሽብርተኛ የኦሮሞ ድርጅቶች ጋር በማጃመል በክልሉ በሚኖረው ሰፊ አባላችንና ደጋፊያችን እንዲሁም አጠቃላይ ህዝባችን ላይ ሌላ ዙር ቀጣይ ጥፋትን ባረገዘ አኳኋን የፈረጀ ፍጹም አደገኛ ንግግር አድርገዋል። ይህም አደገኛ ንግግር በክልሉ ሚዲያ ኦቢኤን እና በዋልታ ቲቪ ጭምር ተስተጋብቶ ተመልክተናል። እንደሚታወቀው የአማራ ብሔራዊ ንቅናቄ አብን በምርጫ ቦርድ የተመዘገበ ህጋዊ የሆነና በሰላማዊ መንገድ የሚታገል የአማራ ህዝብ ፓርቲ ነው። በፖለቲካ ፓርቲዎች የጋራ መድረክ በተደረሰው ስምምነት መሰረት በዚህ ማዕቀፍ ውስጥ ባሉ ፓርቲዎች መካከል መከባበር እንዲኖር፣ ተገቢ ያልሆነ ውንጀላና መቃቃርን የሚፈጥሩ ሀሳቦች እንዳይገለጹ ክልከላ የሚያደርግ ስምምነት መኖሩ ይታወሳል። ይሁን እንጂ ከላይ በተጠቀሰው ሰልፍ ላይ የኦሮሚያ ብልጽግና አመራሮች አብንን በሀሰት የሚወነጅልና የሚያወግዝ እንዲሁም ህዝብን እንደ ህዝብ ይውጡልን የሚል ፍጹም አደገኛ መልእክት በአደባባይ ሲያስተጋቡ ውለዋል። በመሆኑም ይህ ድርጊት የተደረሰውን ስምምነት በግልጽ የሚጥስ ለሀገራችን ሰላማዊ የፖለቲካ ውድድር እንቅፋት የሚሆን በተለይም ምርጫ በተቃረበበት ጊዜ ሆን ተብሎ የተፈጸመ ስለሆነ ቦርዱ በተጣለበት ኃላፊነት መሰረት ይህንን ድርጊት በፈጸመው የኦሮሚያ ብልጽግና ፓርቲና አመራሮች ላይ ተገቢውን የእርምት እርምጃ እንዲወስድና በህዝባዊ ፓርቲያችን ላይ ለፈጸሙት አስነዋሪ ፍረጃ በይፋ ይቅርታ እንዲጠይቁ ተገቢውን ውሳኔ እንዲሰጥልን ስንል እንጠይቃለን። ከሰላምታ ጋር በለጠ ሞላ ጌታውን ሊቀመንበር። የግብፅና ኮንጎ ደባ በኢትዮጵያ ላይ ከፊታችን ቅዳሜ ጀምሮ ለአንድ ዓመት የአፍሪካ የወቅቱ ሊቀመንበር የምትሆነው ኮንጎ ናት። ፕሬዚዳንቷ ፊሊክስ ቲሴኬንዴ ኃላፊነቱን ከደቡብ አፍሪካው ፕሬዚዳንት ስሊ ራማፎሳ ይረከባሉ። በቀጣይ በአፍሪካ ህብረት አማካኝነት እየተካሄደ ያለውን የህዳሴ ግድብ ድርድር የሚመሩት እኚህ ሰው ወይም የኮንጎ ፕሬዚዳንት ናቸው ማለት ነው። ውገንተኛው ቲሴኬንዴ ሰውየው ከወራት በፊት በህዳሴ ግድብና በአባይ ጉዳይ ላይ ግብፅን እንደሚደግፉ በአደባባይ ገልጸዋል። አማካሪያቸውን በመስከረም ወር ካይሮ በመላክ አልሲሲን እኛ የአፍሪካ ህብረት ሊቀመንበርነትን በየካቲት
ወር እስከነረከብ ታገሱ፣ ከዚያ በኋላ ነገሮች ይስተካከላሉ ብሏቸዋል። ግብጽ ደግሞ ባልሲሲ በኩል ኮንጎን በሁሉም ጉዳይ አለውልሽ ብላለች። ዛሬ ደግሞ ፕሬዝዳንት ሴኬንዴ ባልሲሲ ግብዣ ካይሮ ገብተዋል። በዳሴው ግድብ ጉዳይም እየሄዱለት ነው። ግብጽ በድብቅ ከኮንጎ ምን ውለታ ትጠብቃለች? ድርድሩ ያለ ስምምነት እንዲቋረጥ ማድረግ፣ ላለመሳካቱ ኢትዮጵያን በይፋ ተጠያቂ በማድረግ ጉዳዩ ዳግም ወደ ጸጥታው ምክር ቤት እንዲያመራ መወሰን፣ ኢትዮጵያን በመጫን የግብጽን ጥቅም የሚያስጠብቅ ስምምነት እንዲፈረም ማድረግ፣ ስምምነት ላይ ሳይደረስ ሁለተኛው የግድቡ ውሃ ሙሌት እንዳይካሄድ ማድረግ፣ አፍሪካ ህብረት ጉዳዩ ከአቅሙ በላይ መሆኑን በመግለጽ አሜሪካ ወይም ሌሎች ግብጽን ወዳድ ሀገራት ጣልቃ እንዲገቡ ማድረግ። የአፍሪካ ህብረት በድርድሩ ያለው ሚና ውስን ቢሆንም የኮንጎ ነገር ግን ትኩረት ያሻዋል፣ በጥንቃቄ ታይም ተብሏል። ዓለም አቀፉ የፖሊስ ተቋም ኢንተርፖል ስለ ማይካራው ጭፍጨፋ ያወጣው መግለጫ፣ በኢትዮጵያ ሳምሪ በተሰኙ የጁንታው ኃይሎች ማይካራ ላይ የተፈጸመው ኢሰብአዊ ጭፍጨፋ የሽብር ወንጀል ነው ብሏል ኢንተርፖል። ጁንታው ባሰማራቸው ሳምሪ በተሰኙ ጸረ ሰላም ኃይሎች ማይካራ ላይ የተፈጸመው የጅምላ ጭፍጨፋ ቦኮ ሃራም ናይጄሪያ ላይ በተመሳሳይ ወር ከፈጸመው የሽብር ወንጀል በመቅደም በርካታ ንጹሃን ዜጎች የተገደሉበት ወንጀል ሆኖ መመዝገቡን ዓለም አቀፉ የፖሊስ ትብብር ተቋም ኢንተርፖል አስታወቀ። እንደ አውሮፓውያኑ የዘመን ቀመር ህዳር 2020 በመላው ዓለም የተፈጸሙ 10 አስከፊ የሽብር ጥቃት አስመልክቶ ዓለም አቀፉ የፖሊስ ትብብር ተቋም ኢንተርፖል ያወጣው መረጃ እንደሚያመለክተው በጁንታው ጸረ ሰላም ኃይሎች ማይካራ ላይ የተፈጸመው የጅምላ ግድያ ቦኮ ሃራምና ሌሎች የሽብር ቡድኖች በተለያዩ ሀገራት ከፈጸሟቸው አሰቃቂ ጭፍጨፋዎች በመብለጥ በርካታ ንጹሃን ሰዎች ህይወታቸውን ያጡበት ኢሰብአዊ ድርጊት ነው። ጁንታው እኩይ ተልእኮውን ለማሳካት አስታጥቆ ያሰማራቸው ሳምሬ የተሰኙ የሰላም ተጻራሪ ኃይሎች በማይካራ በፈጸሙት ማንነትን መሰረት ያደረገ የጅምላ ጭፍጨፋ 600 ንጹሃን ዜጎች መገደላቸውን በኢንተርፖል የሽብር ወንጀል መከላከል ዳይሬክቶሬት ያወጣው መረጃ ያሳያል። ከሶስት ወራት በፊት በህዳር ወር ላይ ብቻ በተፈጸሙ የሽብር ወንጀሎች አፍሪካ ቀዳሚ ስፍራ ላይ መቀመጧን የጠቀሰው ኢንተርፖል መረጃ ንጹሃን ላይ ባነጣጠሩ የጅምላ ግድያ ወንጀሎች በርካታ ህይወት መቀጠፉን አስገንዝቧል። የሽብር ቡድኖቹ ከሰብአዊ ፍጡር በማይጠበቅ መልኩ ጭካኔ የተሞላባቸውን የጅምላ ጭፍጨፋዎች መፈጸማቸው የተገለጸ ሲሆን ከአፍሪካ በመቀጠል ደቡባዊ የእስያ አካባቢና ምስራቃዊ የሜዲትራኒያን ቀጠና የዚህ ሽብር ወንጀል ሰለባ መሆናቸው ተጠቁሟል። እንደ አውሮፓውያኑ ህዳር 2020 ወር ላይ ብቻ በተፈጸሙና በርካቶች በአሰቃቂ ሁኔታ ህይወታቸውን ባጡባቸው የሽብር ወንጀል ድርጊቶች ላይ ትኩረቱን ያደረገው የኢንተርፖል መረጃ በኢትዮጵያ ማይካራ ላይ የተፈጸመው የጅምላ ጭፍጨፋና ናይጄሪያ ውስጥ ሜጉሩ ተብሎ በሚጠራው ስፍራ ቦኮ ሃራም ያካሄደው ግድያ በሰብአዊነት ላይ ከተፈጸሙ ከባድ የሽብር ወንጀሎች ቀዳሚ ተርታ ላይ መሰላፋቸውን ያሳያል ተብሏል። የተለያዩ ኢሰብአዊ ዓላማዎችን ይዘው የሚንቀሳቀሱ የሽብር ቡድኖች በንጹሃን ላይ የሚፈጽሟቸው ግድያዎች አሳሳቢ መሆናቸውንም በመረጃው ላይ ተጠቅሷል። ከሶስት ወራት በፊት የንጹሃንን ህይወት የቀጠፉ የሽብር ወንጀሎች ከተፈጸሙባቸው ሀገራት መካከል ኢትዮጵያን፣ ናይጄሪያን፣ ሞዛምቢክን፣ ዴሞክራቲክ ሪፐብሊክ ኮንጎን፣ ሶማሊያን፣ ቡርኪና ፋሶን፣ ቻድን የያዘችው አፍሪካ በግንባር ቀደምትነት የጠቀሰው ኢንተርፖል መረጃ ከሌሎች የዓለም ክፍሎች ደግሞ ከደቡብ እስያ አፍጋኒስታን፣ ከምስራቃዊ ሜዲትራኒያን ሶሪያን፣ እንዲሁም ኢንዶኔዥያንና ኦስትሪያን አካቷል። የሽብር ቡድኖቹ በእነዚህ ሀገራት በፈጸሟቸው አሰቃቂ የጅምላ ግድያዎች እንደ አውሮፓውያኑ የዘመን ቀመር በህዳር ወር 2020 ዓ.ም ብቻ ወደ 1000 የሚጠጉ ንጹሃን ዜጎች መገደላቸውን ኢንተርፖል ያወጣው መረጃ ይጠቁማል። ኢንተርፖል ያሰባሰበው የመረጃው ግኝት እንደሚያሳየው መንግስታዊ ባልሆኑ ታጣቂ ቡድኖች ከተፈጸሙ ጥቃቶች አራቱና በከፍተኛ ሁኔታ የንጹሃንን ህይወት የቀጠፉ የሽብርተኝነት ወንጀሎች በአፍሪካ፣ በደቡብ እስያ፣ በዋናነት በአፍጋኒስታን፣ በባህረ ሰላጤ አካባቢ ሀገራት፣ በዋነኝነት በየመንና በምስራቃዊ ሜዲትራኒያን፣ በሶሪያ የተፈጸሙ መሆናቸውንም ያመላከተ ሲሆን በኢትዮጵያ ሳምሬ የተሰኙ የጁንታው ኃይሎች ማይካራ ላይ እንዲሁም በናይጄሪያ ቦኮ ሃራም የፈጸሙት የሰብአዊ ጭፍጨፋዎች ከሁሉም የከፋ እልቂት የተመዘገበባቸው የሽብር ወንጀሎች መሆናቸውን ገልጿል። ውድ የኖ ሚዲያ ቤተሰቦች ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። በሌሎች መረጃዎች እስከምንገናኝ ድረስ ለአብሮነታችሁ እጅግ እያመሰገንን ሌሎች መረጃዎችን ይዘን ወደ እናንተ መድረሳችንን የምንቀጥል ይሆናል። ሰላም።